አርዕስተ ዜና የጅግጅጋ ዩኒቨርሲቲ የጎዴ ቅርንጫፍ በረከትና በተከታታይ የትምህርት ፕሮግራሞች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመረቀ። በአዋሪና በባሪ የተገነቡት የጋራ መኖሪያ ቤቶች ተጠናቀው ለተጠቃሚዎች ተላልፈዋል። ከሀገር ውስጥ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ በዛሬው ዕለት በይፋ ጀምሯል። ኢትዮጵያ የዲያስፖራ ትረስት ፈንድ የባንክ ቁጥር ሂሳብ በዛሬው ዕለት በይፋ ተከፍቷል። ካላማቀፍ የግብጽ ፓርላማ ማህበራዊ የትስስር ገጾችን መቆጣጠር የሚያስችል ረቂቅ አዋጅን አጸደቀ። ሰላም ጤና ይስጥልን ክብራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሊ ቴሌቪዥን የአማርኛ ዝግጅት ክፍል ሰዓቱን ጠብቆ ለእናንተ የሚደርሰው የአማርኛ የዜና ሰዓታችን ነው። በዜና ሰዓታችንም የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችን ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ይደርሳሉ። ከዜናዎቹ ጋር አብሬያችሁ ቆይታ ማድረገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። የጅግጅጋ ዩኒቨርሲቲ የጎዴ ቅርንጫፍ በረከትና በተከታታይ የትምህርት ፕሮግራሞች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመረቀ። ዩኒቨርሲቲው በጎዴ ከተማ ያስመረቃቸው ተማሪዎች ዩኒቨርሲቲው የከፍተኛ ትምህርት ተጠቃሚ እያደረጋቸው መሆኑን ጠቁመው በተማሩበት የትምህርት መስክም መንግስትና ሕዝብን ለማገልገል ያላቸውን ቁርጠኝነትም ተናግረዋል። አንድነት አቦዬ ተጨማሪ ዘገባ አለው። የጅግጅጋ ዩኒቨርሲቲ ከተቋቋመበት 1991 ዓ.ም ጀምሮ በሀገሪቱና በክልሉ የሚፈልገውን የተማረ ሰው ኃይል በማፍራት የተጣለበትን ሀገራዊ ኃላፊነት ለመወጣት ሰፊ እንቅስቃሴ ሲያደርግ ቆይቷል። ዩኒቨርሲቲው በክልሉ የተለያዩ አካባቢዎች የርቀትና ተከታታይ ትምህርት መስጫ ማዕከላትን በመክፈት የከፍተኛ ትምህርትን በማስፋፋት ላይ የሚገኝ ሲሆን፣ በጎዴ ከተማ በርቀትና ተከታታይ የትምህርት መርሃ ግብሮች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመርቋል። የዩኒቨርሲቲው አመራሮች፣ መምህራን፣ የተመራቂ ቤተሰቦችና ሌሎች ተጋባዥ እንግዶች በተገኙበት በጎዴ ከተማ በርቀትና ተከታታይ ትምህርት መርሃ ግብር ለ9ኛ ጊዜ ተማሪዎችን ባስመረቀበት ስነ ስርዓት ላይ የጅግጅጋ ዩኒቨርሲቲ የአካዳሚክና ምርምር ምክትል ፕሬዝዳንት አቶ ኤልያስ ኡመር እንደተናገሩት ዩኒቨርሲቲው በእለቱ ያስመረቃቸው ተማሪዎች በክልሉ እየተካሄደ ባለው የልማት ጉዞ ላይ የበኩሉን አስተዋጽኦ ያበረክታል ብለዋል። አሊጎ አዱ ፈርህሰን ኦማልን ታሪኺያ ومد والبو حسي دونه وحسوسا دونه مستقبلك سور ربضا انتو قادو وكشيكين دونه وحان قاد تغفر حسنا هاي انيقو كوهاد لأي مقع عيقا مقع جامعة الججيجا يونيورسيتي اني بزي تاريك هايقا بتام تدس جالو ايه يمرق عالسنسرات لودة في تميمي وصانا በፎቶና በቪዲዮ ለማንሳት እንደ ታሪክ የሚነሳ በመሆኑ በጣም ደስ ብሎኛል። እኔ በጅግጅጋ ዩኒቨርሲቲና በራሴ ስም የምናገረው የዛሬው 9ኛው ዙር ተመራቂዎች የዲግሪ ደረጃ ትምህርታችሁን ጨርሳችኋል። ቤተሰቦቻችሁም ለዚህ እንድትበቁ ደክመዋል። ዛሬ ፍሪያችሁን በማየታችሁ ሁላችሁም እንኳን ደስ አላችሁ። ዕውቀታችሁ የብርሃን ህይወትና የልማት መክፈቻ ቁልፍ ነው። የጅግጅጋ ዩኒቨርሲቲ ከተቋቋመ 10 ዓመት ሆኖታል። ዛሬ ከተመሰረተ ጊዜ ጀምሮ ከተካሄዱት የምርቃት ስነ ስርዓት ይህ በጎዴ የተካሄደው የምርቃት ፕሮግራም ታሪካዊ ነው ለማለት ይቻላል። በምርቃት ስነ ስርዓቱ ላይ የተገኙት የቀብሪዳር ዩኒቨርሲቲ ምክትል ፕሬዝዳንት አቶ መሐመድ መሐሙድ በበኩላቸው ዩኒቨርሲቲው በሀገሪቱና በክልሉ ለሚገኙ የህብረተሰብ ክፍሎች የከፍተኛ ትምህርት እድል ተጠቃሚ በማድረግ የሀገሪቱንና የክልሉን ልማት በማሳደግ ላይ መሆኑን ገልጸዋል። waxaan hambalyeeyaa dhamaan ardayda ka qalin jabinaysa iyo dhamaan waalidintooda hambalyo hambalyo hambalyo
በአጠቃላይ ለመላው ተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ አላችሁ ለማለት ወዳለሁ። የጅጅጋ ዩኒቨርሲቲ በክልላችን የመጀመሪያው ዩኒቨርሲቲ ነው። በመላው ክልሉና ሀገሪቱ ለሚገኙ የህብረተሰብ ክፍሎች የትምህርት ዕድል ተጠቃሚ ያደረገ ይገኛል። የጅጅጋ ዩኒቨርሲቲና የቀብሪ ዳህር ዩኒቨርሲቲ የተቋቋመበት ዋና ዓላማ የተማረ የሰው ኃይል በማፍራት የሀገሪቱንና የክልሉን ልማት ማሳደግ ነው። ከዚህ አንጻር ተቋማቱ ኃላፊነታቸውን እየተወጡ ነው። ዩኒቨርሲቲው በርቀትና ተከታታይ ትምህርት ፕሮግራም ለዘጠኛ ጊዜ በጎዴ ከተማ ያስመረቃቸው ተማሪዎችም ዩኒቨርሲቲው በየአካባቢያቸው የከፍተኛ ትምህርት ዕድል ተጠቃሚ ያደረጋቸው መሆኑን ተቀመው ለምርቃት በመብቃታቸው መደስታቸውን ገልጸዋል። ፎንካ አዲያዳየን ኡፍራሰናይ ማታ ዋዮ ሙዳአዱ ፍራብዳን ዋዱ ፍራብዳን አያን ወህበርሽ ኩሶ ጅሪ ጉሪጋንኒ ሆዮ የሐፈዳሃንኒ አየ ወህበርሽዳ ጃማዓተ ጅጅገን ኖጉ ቲምድ ዛሬ በጣም ተደስቻለሁ። በጣም በሚገባ ትምህርት ያገኘን ነው። የከፍተኛ ትምህርት በቤታችን እና በአካባቢያችን ተጠቃሚ ለመሆን ችለናል። የጅጅጋ ዩኒቨርሲቲ እዚህ በመምጣቱ ትምህርት እየተማረን እየተመረቀን ነው። ለዚህ እንድንበቃና የትምህርት ዕድል ተጠቃሚ እንድንሆን የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር ያደረጉት አስተዋጽኦ ከፍተኛ ነው። ትምህርታችንን በጥሩ ሁኔታ አጠናቀናል። ትምህርት በየቤታችን መጥቶልናል። ሩናንቲ ማንተ ዘረን ከይገ አዲያት ቡሰረያ አንየ ዒያል ከይገበ ይዲጋንካ አንኩ ኖላሃይባ waxa kale oo inta ay dheer runaantii oo rabaa inaan u mahadceliyo jaamacadda jigjiga ee iyagoo 600 kilometer ka imanayay waxna barayay dadaalkii ay sameeyeen በእውነቱ ዛሬ የተሰማኝ ስሜት በጣም ከፍተኛ ነው። እኔም ልጄም መላው የክልሉ ነዋሪዎች ጭምር ተደስተናል። በእውነቱ የጅጅጋ ዩኒቨርሲቲ 600 ኪሎ ሜትር ተጉዞ ትምህርት አስተማረን። ለዚህ የምርቃት ቀን ስላበቃን እናመሰግናለን። የጅግጅጋ ዩኒቨርሲቲ ከተቋቋመ ጊዜ ጀምሮ በመደበኛ በርቀትና ተከታታይ ትምህርት ፕሮግራም በቅድመ ምረቃና ድህረ ምረቃ ፕሮግራሞች ከ7000 በላይ ተማሪዎችን ማስመረቁን ታውቋል። በአዋሪና በባሪ የተገነቡት የጋራ መኖሪያ ቤቶች ተጠናቀው ለተጠቃሚዎች ተላለፉ። እነዚህ በሁለት ወረዳዎች የኑሮ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ታስቦ የተገነቡ ሲሆን በአሁኑ ሰዓትም ግንባታቸው ሙሉ በሙሉ ተጠናቆ በጀረዞንና በወረዳ ሊቀመንበሮቹ አማካኝነት ለተጠቃሚዎቹ መተላለፍ ችሏል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያቀርባል። በየደረጃው ያለውን የመኖሪያ ቤት እጥረት ለመቅረፍ የኢትዮጵያ ሶማሌ ክልል በተያዘ 2010 ዓመተ ምህረት በርካታ የጋራ መኖሪያ ቤቶች ግንባታዎችን ማካሄዱ የሚታወቅ ሲሆን ለተውስታም በቅርቡ በኢትዮጵያ ሶማሌ ክልል ርዕሰ መስተዳድር የተመረቁት የጋራ መኖሪያ ቤቶች ተጠቃሽ ናቸው። ታዲያም ይህ የመኖሪያ ቤቶች ግንባታ በመዲናዋ ጅጅጋ ብቻ ሳይወሰን በክልሉ በሚገኙ ዞንና ወረዳዎችም የኑሮ አቅማቸው ዝቅተኛ የሆኑ የማህበረሰብ ክፍሎችን ተደራሽ ያደረጉ እንዲሆኑ በማሰብ በተያዘው ዓመት በተለያዩ ወረዳዎች በርካታ የጋራ መኖሪያ ቤቶች እንደየወረዳና ዞኖቹ እቅድ ተገንብተው ለተጠቃሚዎቹ ተላልፈዋል። ይህ የዓመቱ እቅድ አሁንም ቀጥሎ በአጓሪና በባሪ ወረዳዎች የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተገነቡት ቤቶች ተጠናቀው ለተጠቃሚዎቹ ተሰጥተዋል። በአጓሪ የተገነቡት የጋራ መኖሪያ ቤቶች ግንባታም የጀረር ዞንና የአጓሪ ወረዳ ኃላፊዎች መርቀው የከፈቱት ሲሆን በቦታው ላይም እንደተናገሩት በአጓሪ ተጠናቀው ለተጠቃሚ የተላለፉት ቤቶች ችግረኛ ሰዎችን ከመርዳት ባለፈ በከተማ ውበት ላይም የራሳቸው የሆነ አዎንታዊ ገጽታን እንዳላቸውም ገልጸዋል። ጉሪያ ተኛርታ oo loogu talagalay dadka danyarta ee ku nool degmada Awaare oo u dhisan si tayo leh oo wax ka taraysa dhimista guriyo la'aanta danyarta haysatay degmada Awaare isla markaana sare u qaadaysa beelicda magaalada Awaare ee xarunta degmada Awaare oo ku soo kordhinaysa muqaal qurux badan sida idin muuqato waa guriyo aad u qurux badan isla markaana qoysaska calfaday anfici doonta sanado fara badan የመኖሪያ ቤት ንጥረት ለመቅረፍ በአዋሪ ከተማ የተሰሩት ቤቶች የመኖሪያ ቤት ችግርን ከመቅረፍ ባሻገር የከተማው እድገት ላይ ከፍተኛ አስተዋጽኦ ይኖራቸዋል። በጣም ቆንጆ ቤቶች በድንጋይ ነው የተሰሩት። በየአመቱ በርካታ የመኖሪያ ቤቶችን ለመስራት እቅድ አለን። ቤት የደረሳቸው እድለኞችም እንደዚህ አይነት ቤት እናገኛለን ብለው እንዳላሰቡና የክልሉ መንግስት አስተዋጽኦም ይህን ስላደረገላቸው ደስታቸውን ገልጸዋል። ተውለተና ዳይጣትካ ይየ ማህይታ ህኩመት ዳይጣ አብዲ መሐመድ ዑመር ሁጋምን ሀዮ ያን ኩማሃድና ኡን ኮሄላ ወልገየን ማነን ፍሌንን ምርቃን ከን የን ማዓተን ታታን ለሲይ ሰድህዳ የሱሪኪ የከንቸልኪ የማህይታረጥ እንታለ የክልላችንን መንግስት አማራሮቻችንን የክልላችንን ፕሬዝዳንት አቶ አብዲ መሐመድ ዑመርን
ስለሰጠኝ መኖሪያ ቤት አመሰግናለሁ። ሶስት ክፍልና መጸዳጃ ቤት ግቢ ያለው መኖሪያ ቤት ሰጥቶኛል። አመሰግናለሁ። በተመሳሳይም ይሄው የኑሮ አቅማቸው ዝቅተኛ ለሆኑ ሰዎች በባሪ የተገነቡት መኖሪያ ቤቶች ለእድለኞች ተሰጥተዋል። በባሪ የተገነቡት የጋራ መኖሪያ ቤቶች ቁልፍም የባሪ ወረዳ ተወካይ ሊቀመንበርና ሌሎች የሥራ ኃላፊዎች በተገኙበት አስረክበዋቸዋል። ተወካይ ሊቀመንበሩ እንዳሉትም በባሪ የተገነቡት የጋራ መኖሪያ ቤቶች የ2010 እቅድ ዓመት እንደሆኑና ለተቸገሩ ሰዎች በመተላለፋቸው መደሰታቸውን ተናግረዋል። ወጉሪ ወደረትኪ ሎጉ ተላጋላይ ደትከ ዳንየርታ አን ወህበ ሃይሰኒን ay lahay degmada baaray in macnaha marka run ahaantii maanta waa maalin farxadeed waa maalin in macnaha magaranaysaa aad iyo aad aan magaranaysaa u faraxsanahay እንደውነቱ ዛሬ በጣም የደስታ ቀን ነው። የባሬ ነዋሪዎች በመኖሪያ ቤት እጥረት ለተቸገሩት ዛሬ አስረክበናል። በወረዳው አቅም የተገነቡት መኖሪያ ቤቶች 10 ናቸው። በ2010 የበጀት ዓመት ተሰርተው የተጠናቀቁ ናቸው። በባሬ ወረዳ ቤቱ የደረሳቸው ቤተሰቦችም የክልሉ መንግስት በየጊዜው በተለያዩ መንገድ የሚያደርጋቸውን የልማት ስራዎች ተጠቃሚ መሆናቸውንና አሁንም የቤት ባለቤት በመሆናቸው ምስጋናቸውን አቅርበዋል። አልሐምዱሊላህ ኢላህ ወማድስከላ ወሐኑም ሀድዒልና ሐኩመዳና ነሲሰይ ጉሪያን አንገ ደንየር ገለብት ወሬችሰይ ሲየ ጉሪያ ለሲየ አዴ ደን ፈርህሰናይ ዳራንከይ ገለምሶ ኮቢ ከረ ኢላህ ወማድስከላ አልሐምዱሊላህ ሹክሪ ሀኖ ነውራ አብድ መሐመድ ዑመር አላህ ነውዳዩ ፈጣሪ የተመሰገነ ይሁን። አማራሮቻችን የመኖሪያ ቤት ስለሰጡን በጣም እናመሰግናለን። ስለሰጡን የመኖሪያ ቤት ደስተኞች ነን። የመኖሪያ ቤቱን በመረከባችን ስሜታችን ከፍተኛ ነው። የክልላችንን ፕሬዝዳንት አቶ አብዲ መሐመድ ዑመር እድሜ ይስጥልን እላለሁ። እነዚህ በሁለት ወረዳዎች የተገነቡት የጋራ መኖሪያ ቤቶች ግንባታ የክልሉ መንግስት በ2010 ዓመተ ምህረት በቤት ልማት ዘርፍ በመጀመሪያ የያዛቸው ቅር ትግበራ ሲሆኑ በየዞኑና ወረዳዎቹ ለሚገኙ ችግረኞች ላይ የሚስተዋሉ መሰረታዊ የሆነውን የቤት ችግር በመጠኑም ቢሆን የመቅረፍ አቅማቸው ከፍተኛ እንደሆነ ኃላፊዎቹ አክለው ተናግረዋል። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር አቀፍ ጉዳዮቻችን አልፋለን። በቀዳሚነትም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን የመጀመሪያውን በረራ በዛሬው ዕለት ጀምሯል። ታዋቂ ግለሰቦች፣ አርቲስቶችና ሌሎችም መንገደኞች በተገኙበት በረራ የቀድሞው የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝም እንዲሁ የጉዞ አካል ነበሩ። ሚኪያስ አመድ 465 ተጓዦችን የያዙ ሁለት አውሮፕላኖች በዛሬው ዕለት ጉዟቸውን ወደ አስመራ አድርገዋል። ይህ የመጀመሪያው ጉዞም ለሁለት አስርት ዓመታት ተቋርጦ የነበረውን የኢትዮጵያና የኤርትራ ግንኙነት አሁን ላይ ወደ አዲስ ምዕራፍ ስለመሸጋገሩ ማሳያ ነው። በቀጣይም የኢትዮጵያ አየር መንገድ ወደ አስመራ ጉዞን የሚያደርግ መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ይናገራሉ። ቀጣይ ጊዜ ደግሞ ወደ ማሳዋ ወደ አሰብ በረራ ስንጀምር በተሻለ ሁኔታ እንትን እናደርጋለን። ሌላው በቅድ የያዝነው ምንድነው ማሳዋ ቢች በጣም ፖፑላር ነበር ድሮ እንደምናውቀው እና አሁን ብዙ አውሮፓውያን መጎብኘት ስለሚፈልጉ ኢቲ ሆሊዴይ የሚባል የኛ ኢንሃውስ ቱር ኦፕሬሽን ክፍል አለ። ይሄንን አሁን ፓኬጅ ሰርቶ ኦሬዲ ሽያጭ ጀምረዋል እና በጣም በጣም ብዙ ተነሳሽነትና ብዙ ዲማንድ ነው ያለው ማሳዋን ለመጎብኘት። ሶ ለሀገሪቷ ለኤርትራ የቱሪዝም ፍልሰት ይጨምራል። እንደዚህ ኢኮኖሚውም ያነሳሳዋል እና ኢንቨስተርም ተከትሎ ይገባል። በቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራውና የተለያዩ ታዋቂ ግለሰቦችን እንዲሁም ሌሎች መንገደኞችን የያዙ ቦይንግ 787 ድሪም ላይነር የመንገደኞች አውሮፕላን ከኢትዮጵያ ኤርትራ ጦርነት በኋላ ለመጀመሪያ ጊዜ ከአዲስ አበባ ወደ አስመራ ተጉዟል። ይህ ጉዞ ለዓመታት ተቋርጦ የቆየውን የሁለቱን ሀገራት ግንኙነት ወደ አዲስ ምዕራፍ የሚያሸጋግር ነው ያሉት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሁለቱ ሀገራት ተለያይተው ያባከኑትን ጊዜ አሁን በአዲስ የልማት ትብብር ሊያካክሱት እንደሚገባም ተናግረዋል። የሁለቱ ህዝቦች አንድነት፣ ፍቅር፣ መተሳሰብና አብሮነት ለሁለቱ ህዝቦች ብቻ ሳይሆን ለመላው የአፍሪካ ቀንድ አስተዋጽኦ እንዳለው ባለፉት በተጣላንባቸው 20 ዓመታት ተመልክተናል። ጉዳቱ ለኛ ብቻ ሳይሆን ለመላው የአፍሪካ ቀንድ እንደነበረም ሁላችንም በግልጽ መናየው ነው። ነገር ግን እነዚህን ኩኩባና ደጎቢያ አንበጣ የበላባቸውን ዘመኖች ለመመለስ ከዚህ በኋላ በጣም በጽናትና በርትተን መስራትና ማካካስ ይገባናል። ኢትዮጵያና ኤርትራ አንድ ሆነው ህዝብ በጋራ ከተመመ ይሄንን ያበላሸነው ነገር
እና የተጎዳነውን ኪሳራ ለማካካስ እንደምንችል እርግጠኛ ሆኜ መናገር እችላለሁ። ሰንደቅ ዓላማችንን ምልክት ተሸክሞ የሚጓዙ አየር መንገዳችን ኢትዮጵያና ኤርትራን ብቻ ሳይሆን በመሪ ቃሉ the spirit of the new spirit of Africa ብሎ እንደጻፈ ሁሉ ዛሬ ደግሞ በዚህ ወርቃማ ቀን the new spirit of Ethiopia and Eritrea ሆኖ ወጥቷልና እናመሰግናለን። ወዳስመራ ከተጓዘው ከዚህ ሉጋር በአፍሪካ ህብረት ጊዜያዊ ኤርትራ ተወካይ የሆኑት አምባሳደር አራያ ደስታ ማብሮ ተጓዟል። bilateral ties of both countries to new promising heights የኢትዮጵያና ኤርትራ የሁለትዮሽ ግንኙነት እንደ አዲስ በተጀመረበት በዚህ ወቅት የኢትዮጵያ አየር መንገድ ይህንን በረራ መጀመሩ የሚያስደስት ነው። በሁለቱ ሀገራት የሚኖሩ ዜጎች ለዘመናት ተለያይተውና ተነፋፍቀው ነው የቆዩት። ቤተሰቦቻቸውን ለማግኘትም ይህ የትራንስፖርት አማራጭ ያለው ሚና ከፍተኛ ነው። የዚህ ለውካ ካል በመሆኑም ከፍተኛ ደስታ ይሰማኛል። ኢትዮጵያንና ኤርትራን የህዝብ ለህዝብ ግንኙነት ለማሳደግ አስተዋጽኦ የሚኖረው ይህ የኢትዮጵያ አየር መንገድ ኤርትራውያንን ከሌላው ዓለም ጋር ለማስተሳሰር የሚያስችል እንደሆነም ተነግሯል። በዱባይና በቱርክ በእስታንቡል ነው የሚጠቀሙት። በጣም ረጅም ጊዜ ነው የሚጠብቁት። ሁለት ቀን የሚፈጅበት ጊዜ አለ። ሶስት ቀን የሚፈጅበት ጊዜም አለ። በአሁኑ ሰዓት ግን ሁለተኛ ከተማቸው አዲስ አበባ አንድ ሰዓት ሁለት ሰዓት ቆይተው በቀላሉ ከ114 መዳረሻዎች ዓለም አቀፍ መዳረሻዎች መገናኘት ይችላሉ ማለት ነው። ወደ አስመራ የተጀመረው በረራም የኢትዮጵያ አየር መንገድን የበረራ መዳረሻ 115 ያደርሰዋል። አየር መንገዱ በአፍሪካ ቀዳሚ መሆኑ ለሁለቱ ሀገራት ህዝቦች ብቻ ሳይሆን ለመላው አፍሪካ ኩራት በመሆኑ እንክብካቤ ሊደረግለት እንደሚገባም ተገልጿል። የኢትዮጵያ ዲያስፖራ ትረስት ፈንድ የባንክ ሂሳብ ቁጥር በይፋ ተከፈተ። በቅርቡ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን የተሻለች ኢትዮጵያን ለመገንባት በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያቀርቡ ጥሪ ማቅረባቸው ይታወሳል። ጠቅላይ ሚኒስትሩ በወቅቱም በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በየቀኑ ቢያንስ $1 ወደ ኢትዮጵያ በመላክ ለተለያዩ የልማት ስራዎች ድጋፍ እንዲያደርጉም ጠይቀው ነበር። በዚህም በውጭ የሚኖሩ ኢትዮጵያ ኢትዮጵያና ትውልደ ኢትዮጵያውያንን ተሳትፎ ለማቀናጀትና የልገሳውንም ገንዘብ ለማሰባሰብ የሚያስችል በኢትዮጵያ ንግድ ባንክ አማካኝነት የኢትዮጵያ ዲያስፖራ ትረስት ፈንድ በሚል ስም ሂሳብ ቁጥሩ ተከፍቷል። የሂሳብ ቁጥሩም 10002557267275 ስለመሆኑ ለማወቅ ተችሏል። ገንዘቡን ለማስገባትም በቅርቡ ድረገጽ የሚከፈት ስለመሆኑም ለማወቅ ተችሏል። የሸዋሮቢት ታድሶ ልማት ማረሚያ ቤት የህግ ታራሚዎች በመርመራና በማረሚያ ቤት ቆይታቸው ጭካኔ የተሞላበትና ኢሰብአዊ ድርጊት እንደሚፈጸምባቸው ተናገሩ። የህግ ታራሚዎቹ ህክምናን እንዳናገኝ ተከልክለናል፣ ያለበቂ ምክንያት ህግ ከመያዘው ውጪ በደል ደርሶብናል ሲሉ፣ ማረሚያ ቤቱ በበኩሉም ደግሞ የህግ ታራሚዎቹ ከጥፋታቸው እንዲታረሙና የተሻለች የህብረተሰብ ክፍል እንዲሆኑ እየሰራው ነው ሲል ማስተባበያውን ሰጥቷል። ህይወት ካሳሁን ተጨማሪ መረጃ አላት። ሙቀታማ የአየር ሁኔታ በሚታስተናግደው በሸዋሮቢት የሚገኘው የሸዋሮቢት ማረሚያ ቤት በፍርድ ቤት ውሳኔ መሰረት የሚላኩ ታራሚዎች የተወሰነባቸውን የስርዓት ቅጣት የሚፈጽሙበት የሚታረሙበት እንዲሁም በፍርድ ቤት ትዕዛዝ የሚላኩ ውሳኔ እስከሚያገኙ እንዲቆዩ የሚደረግበት ማረሚያ ቤት ነው የሸዋሮቢት ማረሚያ ቤት። ታዲያ በዚህ ማረሚያ ቤት የሚገኙ የህግ ታራሚዎች በደል ተፈጽሞብናልም ይላሉ። ሉለዳሉለድ ማቆ ነገር ይላል ብለቴ ላይ ይሄው እዚህ ጋር ማለት ነው። ይሄው ይሄ ሁላ ጠባሳ እንዳለ እዚህ ጋር ተገርፌ ነው ጠፍቶ ነው እንጂ ያለው ይሄ ምንድነው እዚህ ጋር ያለው እዚህ ጋር አይላንድ አንጠልጥሎ ተጎርተናል። ጉዳታችን አይታችሁ ነው እዚህ የመጣችሁ። እኛን እንዳናገራችሁ ግን እዚህ ፍለፍት ላይ በጣም በጣም ጭለማ ቤቱ አለ። እዛ ጭለማ ቤት ላይ እናንተ እንደምትመጡ ስላዩ አዲስ ማብራት ገባ። እዛ ፍራሽ ላይ ደግሞ አሮጌ ፍራሽ እንዳለ አውቶ ደርድሮ ነው ያስቀመጡ። ከዛ ውጪ ደግሞ ያንን ጭለማ ቤቱ እንደታወቀ ብለው እዚህ ጀርባ ላይ ጭለማ ቤት ሰርቷል። በዚህ ዱላ ተመቶ የተፈነከተው ወንድም ይሄ ነው። አየው አየው እንደዚህ ተሰንጥቋል። ይሄ ዱላ እስከዚህ ድረስ ነው እንግዲህ። ይሄንን ነገር ነው መናገር የምፈልገው። ይሄ ለኢትዮጵያ ይዘው ይድረስ። ከአዲስ አበባ ወንጀል ምርመራ መተው ነው ይሄን ምርመራ የሚያደርጉት እዚህ ግቢ ማለት ነው። የማረሚያ ቤቱ አስተዳደር የማረሚያ ቤቱ ወንጀል ምርመራ ወንጀል መከላከል ቀበላ አይደለላ
በራቸውን ከፍተው ሰው የሚያስደበድቡበት የሚያስመረምሩበት ነው። ለምን? ገለልተኛ ተቋም ስላልሆነ ነው። ይሄ ተቋም ማለት እንደሱ አይደለም። ታይ እድሜ 16 አመት ነው። እንደ 16 አመት ልጅ ግን አይደለም። እዚህ ግቢ ውስጥ ራሱ ምታሰር አንገቴ ላይ እንደበግ ረግጦኝ ሲደበድቡኝ ነበር። ራቁቴን ማለት ነው። ራቁቴን ውሃ ላይ ያንከባለሉ ሲገርፉኝ ነበሩት። ሁለተኛ ነገር ደግሞ ጨለማ ቤት ስትገባ ሰንሰለት እጅን ታስረ ምግብ እንዴት ተበላል? ሽንት ቤት ስትጠቀም ራሱ ሰንሰለት እንደዚህ ታስረ ሰንሰለት እንዴት ታስረ ሽንት ቤት እንዴት ተቀመጣል? እኔ የግለሰብ እስረኛ ነኝ። አሁን በዚህ ሰዓት የግለሰብ እስረኛ ነኝ። ስለዚህ እኔ የታሰርኩት በአስቸኳይ የከማል ገልቹልኝ ነው። ብርጋዴር ጄኔራል ግን እኔ አባት ስራ ከማል ነኝ የከማል ገልቹልኝ ነው ተብዬ ይሄው እዚህ ጋር አለ። ይሄ የመጀመሪያ ክስ ነው። ቀጥሎ ደግሞ ሁለተኛ ክስ አለ። ይሄው ከማል ገልቹልኝ ነው የኦነግ ባንዲራ ይዛል ሞባይል ውስጥ የከማል ገልቹ ፎቶ ይዛል ተብዬ ነው የታሰርኩት። እኔ ትክክለኛ ታደርስልናላችሁ ብዬም አላምንም፣ እጠራጠራችኋለሁ። እዚህ ማረሚያ ቤት እኔ አንድ አመት ከስድስት ወር ቆይቻለሁ። ይሄ ማረሚያ ቤት አይደለም፣ እውነትም የግል ቤት ነው። ይሄ ዲክታተሮች የተሰፈኑበት ማረሚያ ቤት ነው እንጂ የመንግስት ማረሚያ ቤት አይደለም። አንድ ታራሚ እንደፈለገ ይረገጣል። እኔ ጥገኔ ይዤ እታሰራለሁ። እዚህም መጥቶም ይኸው ያሰቃዩናል። ትላንትናው ራሱ ከትላንት ወደ ህክምና ወጥተን ህክምናችን አዲስ አበባ ነው። የላቸው መድኃኒት ያለበት ያለንበት ቦታ ውሰዱንና አሳክሙን በምንለው ሰዓት አትሄዱም። መጀመሪያ ስምህን ነው የምጠራ። የማረሚያ ቤቱ አስተዳደር ደግሞ ከዚህ በፊት የህዝብ ተወካዮች ምክር ቤትና ሌሎች መጥተው ግምገማ አድርገውበታል። በተሰጠው ምላሽም ምንም አይነት ክብር ነክ የሆኑ ድርጊቶች አይፈጸሙም ብሏል። እንኳን ይህን ያህል ታራሚ ያለበትና ይህን ያህል ሰራተኛ ያለበት ይቅር በአንድ ቤት እንኳን ራሱ ቤተሰብ ስታስተዳድር የሚያጋጥም ነገር ይታወቃል። አልፎ አልፎ የእጅ እልፈት ነገር ሊኖር እንደሚችል እንገምታለን። እንደ መገለጫ ግን የሸዋሮቢት ማረሚያ ቤት መጀመሪያም እንዳስቀመጥኩልና እንደገለጽኩልህ እስካሁን በነበረው እንቅስቃሴያችን በዚህ ደረጃ ነው የምንገልጸው። አሁን ግን በተለይ አሁን ካለው ሁኔታ መንግስት ሊልቀቀን የሚል አስተሳሰብና መለቀቅ አለብን የሚል ፍላጎት ስላላቸው በተለይ ደግሞ በወንጀለኛ መቅጫ ህግ 202 ንዑስ አንቀጽ 2 ደጋጋሚ ወይ ልማደኛ ጥፋተኛ በሚል አመክሮ እንደማይሰጥ ነው የሚያስቀምጠው። እነዚህ ደጋጋሚ የሆነ ታራሚዎች አመክሮ ስለማያገኙ እዛ አካባቢ የሚነሳ ነገር ይኖራል ብዬ ገምታለሁ። ከዛ በተረፈ ግን ሰላማዊ የሆነ ታራሚ ሰላማዊ የሆነ ስራ እንቅስቃሴ ነው እንትንም እናድርገው። እንደ ሸዋሮቢት ማረሚያ ቤት ግን የኢሰብአዊ አያያዝ መገለጫችን ሊሆን አይችልም። ምክንያቱም ተደጋጋሚ የዛሬ አመትም የህዝብ ተወካዮች ምክር ቤት መጥተው ቤትም ሳይቀር ገብተው ገምግተዋል። ታራሚዎችም ሰብስበው አነጋግረዋል። የአዲስ አበባ ህዝብ ክንፍ መጥተው አነጋግረዋል። ቤትም ሳይቀር ገብተው ገምግተዋል። የአካል ክፍላቸውን እያሳዩ ተደበደብን፣ ተጎርተናል ለሚሉትም ምን ምላሽ አለው ለተባሉት ጥያቄ እንዲህ መልሰዋል። አካል ጉዳት የደረሰው አንድ ታራሚን በሸዋሮቢት ማረሚያ ቤት ታሪክ የለም አንድም። ነገር ግን ራሳቸው ታራሚዎች በተለይ በሳይኮ አስተሳሰብ መድኃኒት ተጠቃሚዎች አሉ። በራሳቸው ምላጭ የሚቆርጥበት ሁኔታ አለ። ከዛ በተረፈ ግን አንድ የሸዋሮቢት ማረሚያ ቤት ታራሚ አካል ለማጉደል የተሰራ ስራ ወይ የተመታ ምት የለንም። የህክምና አገልግሎቱን በተመለከተ ታራሚዎች ያቀረቡትን ቅሬታም በማዕከሉ በቂ ግብዓት በመኖሩ ትክክል አይደለም ብለዋል። ባለሙያዎች አሉት። ወደ 20 የሚሆኑ ላብራቶሪ አለን። 24 ሰዓት አገልግሎት እንሰጣለን። 12 ሰዓት ብቻ ሳይሆን 24 ሰዓት በታራ ታመመ የተባለ ታራሚ አገልግሎት እንሰጣለን። በተጨማሪ አምቡላንስም አለ። አጋጣሚ ከዚህ ህክምና ከዚህ ክሊኒክ አቅም በላይ የሆነ ታራሚ ካለም ቀንም ሌሊትም በተባለው ሰዓት ሪፈር ብለን እንልካለን። መድኃኒት ችግር የለንም። ከመጠን በላይ የሚደረግ ነገር ነው። ግን በዛ አካባቢ እንደዛ መሰል አስተሳሰብና ሁኔታ እንዳለ ግን መገንዘብ ያለባችሁ ጉዳይ ይመስለኛል። ይሁንና የህግ ታራሚዎቹ የተለያዩ በደሎች እንደሚፈጸምባቸው አስረግጠው ተናግረዋል። አዩ አየው እንደዚህ ተሰንጥቋል። ይሄ ዱላ እስከዚህ ድረስ ነው። እንግዲህ ይህንን ነገር ነው መናገር የምፈልገው። ይሄ ለኢትዮጵያ ይዘው ይድረስ። ከአዲስ አበባ ወንጀል ምርመራ መጥተው ነው ይህንን ምርመራ የሚያደርጉት እዚህ ግቢ ማለት ነው። የማረሚያ ቤቱ አስተዳደር የማረሚያ ቤቱ ወንጀል ምርመራ ወንጀል መከላከል ቀበላ አይደለላ በራቸውን ከፍተው ሰው የሚያስደበድቡበት የሚያስመረምሩበት ነው። ለምን? ገለልተኛ ተቋም ስላልሆነ ነው። ይሄ ተቋም ማለት ነው።
እንደሱ አይደለም ምታይ እድሜ 16 አመት ነው እንደ 16 አመት ልጅ ግን አይደለም እዚህ ግቢ ውስጥ ራሱ ምታሰር የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩት ዶክተር አንዷለም አድማሴ ካላፊነታቸው ተነሱ በመትካቸውም ምክትላቸው የነበሩት ወይዘሮ ፍሬህይወት ታምሩ ስለመተካታቸው ለማወቅ ተችሏል በዛሬው ዕለት ሪፖርተር ጋዜጣ እንዳስነበበውም ከሆነ ከአንዶር በፊት የኢትዮ ቴሌኮም ቺፍ ኦፕሬሽን ኦፊሰር የነበሩት አቶ ኢሳያስ ዳኛው ተነስተው በመትካቸው ቺፍ ቴክኖሎጂ ኦፊሰር የነበሩት አቶ አማራ አሰፋ ስለመተካታቸው የሚታወስ ነው ኢትዮ ቴሌኮም በ2017-18 የበጀት ዓመትም በመጀመሪያ 6 ወራት ከ18.4 ቢሊዮን ብር በላይ ትርፍ ያገኘ ሲሆን ይህም ደግሞ አጠቃላይ ካስቀመጠው እቅድ ውስጥ የ94.5% ስኬት እንዳለው የሚያመላክት ሆኗል ኢትዮ ቴሌኮም በአፍሪካ ከሚገኙ የቴሌኮም ኩባንያዎች መካከል ግዙፍ ከሚባሉት ውስጥ የሚመደብ ሲሆን የሞባይል ደንበኞቹ ብዛትም ደግሞ ከ64 ሚሊዮን በላይ እንደደረሰ ለማወቅ ተችሏል 62.5 ሚሊዮን የሚጠጉ የሞባይል ሰብስክራይበሮች ያሉ ሲሆን ከነዚህ ውስጥም ደግሞ 16.5 የሚሆኑት የኢንተርኔት ተጠቃሚዎች ናቸው በቅርቡ የኢሃዲክ ስራ አስፈጻሚ ኮሚቴ በአገሪቱ የሚገኙ ግዙፍ የልማት ድርጅቶች በከፊልና ሙሉ በሙሉ ወደ ግል ይዞታ እንዲዛወሩ ውሳኔ ማስተላለፉ የሚታወስ ነው ባለፉት 2 አመታት የተመዘገበው አማካኝ ሀገራዊ ምጣኔ ሀብት እድገት ይደረስበታል ተብሎ ከሚጠበቀው ያነሰ ነው ተባለ። እድገቱ በ11 በመቶ እንዲቀጥል ቢታቀድም የ1.5 ከመቶ ቅናሽ በማሳየት 9.5 ሆኖ መመዝገቡን የሁለተኛውን የእድገትና ትራንስፎርሜሽን እቅድ አጋማሽ ዘመንን እየገመገመ ያለው ብሔራዊ ፕላኒንግ ኮሚሽን በመግለጫው አስታውቋል። ሚካኤል አሳመድ በብሔራዊ ፕላን ኮሚሽን ከተለያዩ ከፍተኛ የመንግስት ባለድርሻ አካላት ጋር በመሆን የሁለተኛውን እድገትና ትራንስፎርሜሽን እቅድ አጋማሽ ዘመን ያፈጻጸም ተግባራትን የታዩ ጉድለቶችን ገምግሟል። እቅዱ በሚከናወንባቸው ምን አይነት ያፈጻጸም ሁኔታዎች ይስተዋሉ እንደነበረም ሲገመግም ቆይቷል። እንደ ሀገር የታቀደውና በተለይም የ11 በመቶ እቅድን ማሳካት እንዳልተቻለም ነው የተገለጸው። በአጠቃላይ 11 በመቶ ቢታቀድም በ1.5 እየቀነሰ 9.5 የመድረሱ ችግር ምን እንደሆነ የኮሚሽኑ ኃላፊ ሚኒስትር አቶ ኢዮብ ተካልኝ አብራራሉ። አመሰግናለሁ አላዛር እንግዲህ እንደሚታወቀው ሀገራችን ባለፉት 2 አመታት በርካታ ተግዳሮቶች ነበሯት። አለመረጋጋቱ ያመጣው የራሱ አንድ ችግር አለ። በሌላ በኩል ደግሞ ከዚህ ፍተ ላይ የነው 50 አመታት ያልመጣ ድርቅ ነበረ እና እነዚህን ውጫዊ ሁኔታዎች ከግምት ማስገባት ይኖርብናል ስንገመግብ። ያም ሆኖ ግን በዋነኝነት እኛ ያተኮርን ያለ ነው በእነዚህ ነገሮች ላይ ሳይሆን በአሰራር ረገድ ካቀነው እቅድ አቋያ ለመሄድ ለምን አልቻልንም የሚለው ነው። በዚህ ረገድ እንግዲህ ትልቁ ያየነው ጥረት ከእቅድ አወጣቱ ጀምሮ የክትር ክትትሉ ግምገማው ጥያቄነት ስሜቱ ከፍተኛ ጥረት የነበረበት እንደሆነ ነው ያየነው ያለነው። እንግዲህ በዋነኛነት ሊጠቀሱ የሚችሉ ችግሮች እነዚህ ናቸው። ይህ የሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን የሀገሪቱን ኢኮኖሚ መዋቅራዊ ሽግግር ሊያደርስ እንደሚችልም የሚጠበቅበት ነው። በቀሪዎቹ አጋማሽ ዓመታት እቅዱን ለማሳካትና ተግባራትን ለማከናወን ሁሉም ሚኒስትሮችና ሚኒስትር ዴታዎች በተገኙበት አጠቃላይ ስለነበሩ ችግሮች ሰፊ በሆነ መንገድም ውይይት ስለመካሄዱ አቶ ኢዮብ ይናገራሉ። አዎ እንግዲህ በዚህ ምክንያት ነው አሰራራችንን ሙሉ በሙሉ መፈተሽ አለብን ብለን ዛሬ ያደረግን ያለ ነው። ሁሉም የሴክተር ኃላፊዎች ሚኒስትሮችና ሚኒስትር ዴታዎች በተገኙበት የቱ ጋ ነው የደከም ነው ወጣታችን ምን ነበር ምን ጎጎን ገጥሞን ነበር የሚለውን በጣም ሰፊ በሆነ መንገድ የተወያየን ነው። ምንም ነገር ሳይገደ ማለት ነው በየዘርፉ ያለውን እጥረት ዝርዝረን አውጥተን እነዚህን እጥረቶች ደግሞ ወዴት እንፈታለን የሚለውን እናያለን። ሶ እንግዲህ ይህንን ለማሳካት ማድረግ ያለብን ትልቁ ነገር አንዱ የምናየው የአሰራር ሂደታችንን መቀየር አለብን። በሰኔ 2010 የወጣ አንድ አዲስ መመሪያ አለ የጂቲፒን እቅድ ግምገማ ሂደት በተመለከተ አዲስ መመሪያ ወጥቷል። ይሄ መመሪያ ለፕላን ኮሚሽኑ ጠንካራ ኃላፊነት ይሰጣል። የእቅዱ አወጣጥ ጥራት ጀምሮ ከዛ ግምገማው ክትትሉ ምን መሰል አለበት የሚል በጣም ወጥ የሆነ ጥሩ አሰራር የተበጀ ነው። አሁን ይሄን ያለ ነው አንዱ ዘርፍ የሚሰራው ሌላው ዘርፍ አያውቀውም። ያለመመጋገብ ችግር አለ። ጠንካራ የክትትል ስርዓት አልነበረንም። በተለይ መንግስት ፕሮጀክቶች ይጸድቁበት የነበረው አሰራር ከጸደቁ በኋላ ደግሞ አስተዳደሩ ላይ ትግበራው ላይ ከፍተኛ ክፍተት ነበረ፣ ያው የሚታወቅ ነው። ይሄን ሙሉ በሙሉ የመቀየር አቅጣጫ ነው የምንይዘው። ካሁን በኋላ አንድም ፕሮጀክት ትክክለኛ አዋጭነቱ ሳይታይ ሳይፈተሽ 5 ሳንቲም በማይወጣበት መንገድ የፕሮጀክት ግምገማውና አስተዳደሩ የሚቀየር ነው የሚሆነው። ከዛ መለስ ደግሞ የሚቀርቡ ሪፖርቶችና የሚቀርቡ እቅዶች በቃላት ጋጋታ የተዋጡ ሳይሆን የጠሩ በእያንዳንዱ ዘርፍ ምንድን ነው የሚሰራው የሚለውን ነገር አንጥሮ የሚያሳዩ እንዲሆን የምናደርገው። ጠቅላይ ሚኒስትሩ እንዳስቀመጡት ሁሉም ሚኒስትር
ከቋቢ ኮሚቴ አባላት ጋር ኮንትራክት ውል ይዋዋላል እና ያ ውል ምን መሰላልበት የሚለውን እየሰራ ነው በፕላን ኮሚሽን። ይሄ የረዘመ የመቶ ገጽ ሪፖርት ሳይሆን በሁለት ገጽ በሶስት ገጽ የሚቀመጥ በዚህ አመት ይሄን እሰራለሁ የሚል ነጥብ የሚወጣ ነገር ነው የሚሆነው። የኮሚሽኑ ማቀም የገንባ ስራ ይሰራል። ፕሮጀክቱን ለመገምገም ቅዱ አፈጻጸሙን ለማየት በርካታ ስራዎች እየሰራን ነው። ይህንን የምናጠቃልለው ያው ዛሬ ስብሰባው ሲያልቅ አንዱም የምንግባባበት ጉዳይ ይሄ ነው የሚሆነው፣ እንከልሰው አንከልሰው የሚለው ነው። የእኛ አቋም ግን እንደ ፕላን ኮሚሽን ያለን ሀሳብ እቅዱን መከለስ አይደለም። በጣም ፈታኝ ሁኔታዎች የነበሩትን ያህል አሁን ደግሞ እንዳነሳኸው መልካም ሁኔታዎች እየመጡ ነው። የህዝቡ ስሜት ተነሳስቷል። ምን ለስራ የሚል ስሜት አለ። ይህንን የካቢኔታውን ሁሉ በግምት አስገብተን ተስፈንጥረን እንሂድ የበለጠ ነስራ ወደሚል አቅጣጫ ነው የምንሄደው እንጂ የግድ እቅዱ መቀነስ የለብንም። በግምገማ መድረኩ አጠቃላይ ያሉ ችግሮችን በተግባር ውጤታማ ይሆኑ ዘንድ በትኩረት መስራት እንደሚገባም ነው የተጠቆመው። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ መረጃዎቻችን እናልፋለን። በቀዳሚነትም የግብፅን ጉዳይ የምንመለከት ይሆናል። የግብፅ ፓርላማ ማህበራዊ የትስስር ገጾችን መቆጣጠር የሚያስችል ረቂቅ አዋጅን አጸደቀ። የጸደቀው ረቂቅ አዋጅ ከፍተኛ ተከታይ ያላቸው ግለሰቦችና ተቋማት ማህበራዊ የትስስር ገጾቻቸው በመንግስት አካላት ቁጥጥር እንዲደረግባቸው የሚያዝ ነውም ተብሏል። ህይወት ካሳሁን በትናንትናው ዕለት በሀገሪቱ ፓርላማ የጸደቀው ረቂቅ አዋጅ ከፍተኛ ተከታታይ ያላቸው ግለሰቦችና ተቋማት ማህበራዊ የትስስር ገጾች በመንግስት አካላት ቁጥጥር እንዲደረግባቸው የሚያዝ ነው ተብሏል። በዚህ መሰረት በማህበራዊ የትስስር ገጾች ከ5000 በላይ ተከታዮች ያላቸው ግለሰቦች አድራሻ በሀገሪቱ የመገናኛ ብዙሃን ምክር ቤት ክትትል የሚደረግበት ይሆናል ነው የተባለው። ረቂቅ አዋጁ የግለሰቦች አድራሻ፣ ጦማሪያን ድረገጾችና መሰል የማህበራዊ የትስስር ገጾችም ጥብቅ ቁጥጥር እንዲደረግባቸው ያዛል። ይህ ደግሞ በሀገሪቱ ሀሰተኛ መረጃዎችን እንዲሁም ከሀገሪቱ ህግና ደንብ ውጪ በሆኑ መልኩ ማህበራዊ ሚዲያ ላይ የሚሰራጩ መረጃዎችን ለመከላከል ያለመ መሆኑን ከስፍራው የወጡ መረጃዎች ያመላክታሉ። መገናኛ ብዙሃን ምክር ቤቱም ከዚህ ህግ አንጻር በተቃራኒ በሆነ መልኩ ተንቀሳቅሰዋል የተባሉ አድራሻዎችን የማገድ ስልጣንም ይኖራል። አሁን ላይ በፓርላማው ጸድቆ የፕሬዝዳንቱን ይሁንታ የሚሻው ረቂቅ አዋጅ በመሰል ተግባር ላይ ተሰማርተው የተባሉ ግለሰቦች እንዲቀጡ የሚያዝ አንቀጽ እንደሌለውም ተገልጿል። አዲሱ ረቂቅ አዋጅ በዚህ መልኩ ተሳትፏል የተባሉ ግለሰቦችን አድራሻ ከማገድና ከመዝጋት ውጪ እነርሱ ላይ ምንም አይነት ቅጣት እንዲወስን ሆነ እንዲያስተላልፍ አያዝም። በሀገሪቱ ባለፈው ወር የሀገሪቱን ሉዓላዊነት ሊጋፋ በሚችል ዓለም ኢኮኖሚያዊዋ ላይ ጉዳት በሚያመጣ መልኩ ተንቀሳቅሰዋል በሚል የተጠረጠሩት ድረገጾችን መዝጋት የሚያስችል ህግ ማጽደቁም ይታወሳል። ግብጽ ከሚዲያ ነጻነት ጋር በተያያዘ ከፍተኛ ጥሰት የሚፈጸምባት ሀገር መሆኗም መረጃዎች ያመላክታሉ። ከዚህ ጋር ተያይዞ እስካሁን ወደ 500 የሚጠጉ ድረገጾች የተዘጉ ሲሆን በርካታ ጋዜጠኞችም እስካሁን በእስር ላይ ይገኛሉ። ደቡብ አፍሪካውያን የነጻነት መሪያቸውንና ከአፓርታይድ አገዛዝ ነጻ እንዲወጡ ያደረጋቸውን የኔልሰን ማንዴላን 100ኛ ዓመት የልደት ክብረ በዓል እያከበሩ ነው። በኔልሰን ማንዴላ የልደት በዓልም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ንግግር እንዳደረጉ ለማወቅ ተችሏል። ሚኪያስ አህመድ በጉዳዩ ላይ ተጨማሪ ዘገባ አለው። በደቡብ አፍሪካ በዲሞክራሲያዊ መልክ መንገድ የተመረጡት የመጀመሪያው ጥቁር የሀገሪቱ ፕሬዚዳንት የሆኑት ኔልሰን ማንዴላ 100ኛ ዓመት የልደት ክብረ በዓል ላይ በተዘጋጀው መድረክ ከ9000 ሰዎች በላይ ተሳታፊ ሆነዋል። ኔልሰን ማንዴላ በደቡብ አፍሪካ የነበረውን ዘረኛ የአፓርታይድ ስርዓትን በማስወገድ የሄዱበት የእርቀት መንገድ በበርካታ ደቡብ አፍሪካውያን የሚደነቅ ቢሆንም በአሁኑ ወቅት በሀገሪቱ ያለው የነጭ የበላይነትና የኢኮኖሚ ቀውስ ዜጎቿ የቀድሞውን ስርዓት እያስታውሳቸው ነው ተብሏል። በኔልሰን ማንዴላ የልደት በዓል የቀድሞ የአሜሪካ ፕሬዚዳንትን ባራክ ኦባማ ንግግር አድርገዋል። ባራክ ኦባማ ከሚያደንቋቸው ሰዎች መካከል ኔልሰን ማንዴላ በቅዳሜ ነት የሚጠቀሱ ሲሆን በዚህ ልደት በዓል ላይም ኔልሰን ማንዴላ ስለታገሉለት ማህበረሰባዊ ፍትሐዊነት ማድናቆታቸውን ገልጸውለታል።
I am not being alarmist, I am simply stating the facts. ማስጠንቀቂያ እየሰጠው ሳይሆን ያለውን ሀቅ ነው የምናገረው። ዙሪያችሁን ተመልከቱ። አምባገነናዊ የፖለቲካ አካሄድ እያደገ ነው። የተወሰኑ የዲሞክራሲ ቁልፎች ተከለበት የመሰለ ምርጫ መሰረት አድርገው ወደ ስልጣን እየመጡ ነው። በዚህ አይነት መንገድ ስልጣን ላይ ያሉ ግለሰቦች ተቋማትን በመጫን ዲሞክራሲ ዋጋ እንዲያጣ ነው ፍላጎታቸው። በምዕራብ ዓለም አክራሪ ቀኝ ዘመን ፓርቲዎች ያለውን መዳር መሰረት አድርገው ሳይሆን ክልከላና ድብቅ የሆነውን ማንነትን መሰረት ያደረገን ዘረኝነት ተንተርሰው እየመጡ ነው። የነጻነት ምልክት የሆኑት ኔልሰን ማንዴላ ራይ ስለሆኑት ዲሞክራሲና ማህበረሰባዊ እኩልነት ክብር የሚሰጥበት የልደት በዓል በድምቀት በጆሃንስበርግም ተከብሯል። ኔልሰን ማንዴላ በሮበርት ደሴት ለ27 ዓመታት በእስር ከቆዩ በኋላ ደቡብ አፍሪካ ለነጻነት አብቅተዋታል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሰሜን ኮሪያ የኒውክሌር መርሃ ግብሯን ምታቋርጥበት የጊዜ ገደብ አለመቀመጡን ተናገሩ። ነገር ግን ባለፉት ጊዜያት ምንም አይነት የሮኬትም ሆነ ሌላ መሳሪያ ሙከራ አለመደረጉን ጠቅሰው የሁለቱ ሀገራት ግንኙነትም በመልካም ሁኔታ ላይ እንደሚገኝ ጠቁመዋል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታቀርባለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሜን ኮሪያ የኒውክሌር መርሃ ግብሯን የምታቋርጥበት የጊዜ ገደብ አለመቀመጡን ተናገሩ። ፕሬዝዳንቱ የኮሪያ ልሳነ ምድር ለማረጋጋት በሚደረገው ጥረት ፒዮንግያንግ የኒውክሌር መርሃ ግብሯን የምታቋርጥበት ትክክለኛ የጊዜ ገደብ አለመቀመጡን አስረግጠዋል። ፕሬዝዳንት ዶናልድ ትራምፕና የሰሜን ኮሪያ መሪ ኪም ጆንግ ኡን ባለፈው ወር የፊት ለፊት ውይይት ማድረጋቸውም የሚታወስ ነው። በወቅቱም የኮሪያ ልሳነ ምድር ከኒውክሌርና ከጦርነት ስጋት ነጻ ማድረግ በሚያስችል አግባብ ገንቢ ውይይት ማድረጋቸውን ፕሬዝዳንቱ ገልጸው ነበር። ይሁን እንጂ ሰሜን ኮሪያ የኒውክሌር መርሃ ግብሯን በዚህ ጊዜ ታቋርጥ በሚል የተቀመጠ የጊዜ ገደም የለም ብለዋል። ትራምፕ በንግግራቸው የኒውክሌር ጦር መሳሪያውን በዚህ ጊዜና ፍጥነት ይወገድ የሚል ስምምነት የለም ሲሉን ያስረዱት ፕሬዝዳንት ትራምፕ ሰሜን ኮሪያ የኒውክሌር መርሃ ግብሯን በፍጥነት ማቋረጥ አለባት በሚል ከዚህ ቀደም መናገራቸውም የሚታወስ ነው። ታዲያ አለማቋረጧ ስጋት የሆነባቸውም ይመስላል። ኪም ጆንግ ኡን ጋር ካደረጉት ውይይት በኋላ ከኒውክሌር ጦር መሳሪያ ጋር በተያያዘ እየተደረገ ያለው ውይይት በመልካም መንገድ እየሄደ ነው ብለዋል ፕሬዝዳንቱ። አሁን ላይ ገንቢና መልካም ውይይት የተደረገ ነው ያሉት ፕሬዝዳንቱ በፒዮንግያንግ ላይ የተጣሉ ማዕቀቦችም ባሉበት እንደሚቆዩ አንስተዋል። ባለፉት ጊዜያት ምንም አይነት የሮኬትም ሆነ ሌላ መሳሪያ ሙከራ አለመደረጉን ጠቅሰው ግንኙነታቸው በመልካም ሁኔታ ላይ እየሄደ መሆኑን ገልጸዋል። ፕሬዝዳንቱ ከሩሲያው ፕሬዝዳንት ብላድሚር ፑቲን ጋር የሰሜን ኮሪያ ኒውክሌር መርሃ ግብር በተመለከተ ውይይት አድርገናል ነው ያሉት። በውይይታቸው ወቅትም ፑቲን ሰሜን ኮሪያ ኒውክሌር መርሃ ግብሯን እንድታቆም በሚደረገው ጥረት ሀገራቸው ድጋፍ እንደምታደርግ መናገራቸውን ማውስተዋል። ከዚህ ባለፈ ግን ሰሜን ኮሪያ የኒውክሌር ጦር መሳሪያዋን እንድትፈታ የሚደረገው ጥረትና ሂደት ረጅም ጊዜ ሊወስድ እንደሚችል ፍንጭ አሳይተዋል። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱ ዜናዎችን የተከታተላችሁት ሊመስሉ ነበር። የክልላዊ ሀገራዊ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ተመልካቾቻችን ደርሰዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት ነጻነት ላቀው ነበርኩኝ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል መሰናዶዎች ጋር መልካም ቆይታ እንዲሆንላችሁ ተመኘው። መልካም ጊዜ።